ቃል ክብር ምስጋና ይግባው መድኃኔ ዓለም። አዎ እቺን ሰዓት እቺን ውድ ሰዓት ያላዩት ብዙዎች አሉ፣ ያልተጠቀሙባት ብዙዎች አሉ። ስለዚህ ለኛ ሲል በመድራው ይፈራጅ በጲላጦስ ፊት የኛ ወንጀል ይዞ ክርስቶስ ለፍርድ ቆመ። ለፍርድ ያቆመው የማንም ወንጀል አይደለም፣ የኛ ወንጀል ነው፣ የኛ ኃጢአት ነው። ሰላማችን ስለምን ይራቀ ይመስላችኋል? ስለምን አልቀረበንም? እንጮሃለን። ኢሳይያስ ጮህን ጮህን፣ ጮታችን ከንቱ ሆነ፣ ምላችን ጸሎታችን የደም ጨርቅ ሆነ፣ መቼ ነው የምትመጣው እያለ ይጮህ ነበር ኢሳይያስ። ብዙዎች ነቢያት የክርስቶስን ድምፅ ለመስማት ብዙዎች ነቢያት የክርስቶስን አገልግሎት የአገልግሎት ቀን በስጋ ተገልጾ በወንጌል ዓለሙን የሚያበራበትን ቀን ለመስማትና ለማየት ይናፍቁ ነበር። አብርሃም መቼ ነው የምትመጣው? በኔ ዘመን ትመጣለህን ብሎ አብርሃም ማለደ። የለም በአንተ ዘመን አልመጣም፣ ነገር ግን ምሳሌውን ታያለህ። ሂድ ወደ ካህኑ ወደ መልከጼዴቅ፣ ዘመኔን በዛ ምሳሌውን ያሳያል አለው። ኮረዶ ገሞርን ወግቶ አሸንፎ ሲመጣ አብርሃም መልከጼዴቅን አገኘው። አብርሃም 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 ብሎ ጠራው። አቤት አለ። በምርኮ ከያዘው ሀብት ለመልከጼዴቅ አስራት በኩራት አወጣለት። መልከጼዴቅ ህብስት አኮቴት ጽዋ በረከት ይዞ ለአብርሃም የአዲስ ኪዳንን ስርዓት ሰርቶ አቆረበው። ይህ ነው የኔ ቀን ብሎ እግዚአብሔር ለአብርሃም በምሳሌ ገለጸለት። እኛ ግን አማናዊ ሆኖ እኮ ነው የተገለጸልን። አማናዊ ሆኖ ተመልከቱ። ለዚህ ነው ለክርስቲያን ሁልጊዜ ዓርብ ነው የሚባለው። ሁልጊዜ ዓርብ ነው። ሁልጊዜ ክርስቶስ ለእኛ ወደ እኔ ኑ እያለ ስጋውን ቆርሶ ይሰጣል፣ ደሙን አፍሶ እንድንጠጣ እንኩ ይለናል። በዛሬው ዕለት እኮ ነው ዓለምን የሚፈውስ ሰው መለኮታዊ ደሙ በዓለም ላይ የተነሳው። ክርስቶስ በተሰቀለ ጊዜ ከዋክብት ሲረግፉ፣ ጨረቃ ወደ ደም ስትቀየር፣ ፀሐይ ብርሃኗን ስትከለክል መላእክት ተገረሙ። ሚካኤል አርነነ ወገብርኤል ተደመ። ሚካኤል ተገረመ ገብርኤልም ዝም አለ ይላሉ። መልአኩ ቅዱስ ዑራኤል በብርሃን ጽዋ በቀኙ ከፈለቀው ከቀኝ ጎኑ ከፈለቀው ደምና ውሃ ሆኖ ከሚወርደው በብርሃን ጽዋ ቀርቶ በብርሃን በነሳንስ ይህንን መለኮታዊ ደም በዓለም ረጨው። ዛሬ ያቺ የመለኮታዊ ደም ጠብታ ያረፈባት በሙሉ ቤተክርስቲያን ይመሰረትባታል፣ ቅዱሳን ይሰበሰቡባታል፣ የእግዚአብሔር አገልግሎት ይፈጸምበታል። እዛች ቦታ ላይ ሁልጊዜ ክርስቲያን ይሰበሰባሉ፣ ክርስቲያን ይሰበሰባሉ። ስለዚህ ለክርስቲያን ከዓመት እስከ ዓመት ዕለተ ዓርብ ነው የሚባለው። ለዚህ ነው ዕለተ ዓርብ ነው። ቅዳሴ ሳይቀደስ አይውልም። የክርስቶስ ሥጋ ሳይፈተት አይውልም፣ አያድርም። 24 ሰዓት ቅዱስ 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 ተብሎ ሳይመሰገን አይውልም። ክብር ምስጋና ይግባው። ታዲያ ይሄንን ክብር ሲሰጠን በእውነት የተሰጠንን ክብር በአግባቡ ተረድተነዋል ወይ? ወይስ እንደ እስራኤላውያን ነን? የተሰጠንን ሳንረዳ ሰላማችንን እንገባለን ወይ? አስተውሉ ወገኖቼ፣ እስራኤላውያን ይህ ስርዓት በኦሪቱ ተሰጥቷቸዋል። የቤተ መቅደሱ ስርዓት የእግዚአብሔር ቸርነት ዕለት ዕለት እየወረደላቸው ጠላት ሊመጣባቸው በእግዚአብሔር ኃይል ጠላቶቻቸውን ድል እያደረጉ እነሱ ባለሟልነት ይኖራሉ። ለዓለም ሕዝብ ምሳሌ ሆነው በጣም የሚገርመው ነገር ለእስራኤል ሕዝብ ከሰጠው በላይ አብዝቶ የሰጠ ለኢትዮጵያውያን ሕዝብ ነው። ክብር ምስጋና ይግባው መድኃኔዓለም።
ለኢትዮጵያውያን ህዝብ ነው የተሰጠው። እንዴት ያላችሁ እንደሆነ የቀራሪው ምስጢር የተተረጎመው በዓለም ላይ የትም አይደለም ኢትዮጵያ ነው። ኢትዮጵያ በዓለም ላይ ካሉ ሀገሮች ዛሬ በዓለም ላይ ብዙ በዘመናዊ ነገር የሰለጠኑ ብዙ ሀገሮች አሉ። አውሮፓን ብንመለከት አሜሪካን ብንመለከት አው በቁስ ነገር በልጽገዋል፣ በሀብት በልጽገዋል፣ በዘመናዊነት በልጽገዋል። ነገር ግን እንደ ኢትዮጵያውያን በመንፈሳዊ ሀብት የበለጸገ በዓለም ላይ አለ ወይ? እንደ ኢትዮጵያውያን የሰማያውያን ዝማሬ የበዛለት አለ ወይ? እንደ ኢትዮጵያውያን የክርስቶስ ስጋና ደም የሚፈተትለት በዓለም አለ ወይ? እነ ግሪክ ግማሽ የእስያ ሀገሮች ዛሬ የእስልምና ዋና መናኸሪያ የሆነችው ቱርክ ለቅዱስ ጳውሎስ ያቀኗቸው ሀገሮች እኮ ናቸው። ቤተ መቅደሱ ሙዚየም ሆኗል። አስተምሩ፣ ሙዚየም ሆኗል። ቤተ መቅደሱ ቤተክርስቲያን ሙዚየም ሆኗል። ምክንያቱም የሰለጠኑት በስጋዊ ፍልስፍና ነው፣ በስጋዊ ሀብት ነው የበለጸጉት። መንፈሳዊ ሀብታቸው በሙሉ ተወስዶ ያ ወንጌል የሚፈስበት የወንጌል አዝመራ የሚታፈስበት ምኩራብና ቤተ መቅደስ ዛሬ ሙዚየም ሆኗል። ለመንግስት ገቢ ማስገኛ ሆኗል። ዛሬ የምኮኛ ወደዛ እያቆበቆብን ነው ወገኖች፣ ወደ እነሱ እያቆበቆብን ነው። መንፈሳዊ ሀብታችን ሳይወሰድብን እንደ እስራኤላውያን ልንጠነቀቅ ይገባል፣ ልንጠነቀቅ ይገባል። ምክንያቱም ይሄንን ማስጠበቅ የምንችለው ልጆቻችንን በአግባቡ በእግዚአብሔር ቤት ማስተማር ስንችል ነው፣ ማስተማር ስንችል ነው። የድሮ አባቶቻችን ሃይማኖታቸውን ያቆዩት እነሱ በተማሩት ብቻ አይደለም፣ ልጆቻቸውን ከስር ከስር ይኮተኩቱ ነበር። ወገኔ ዛሬ የቆረጥከው ዛፍ ነገ ሌላ ካልተከልክበት ምድረ በዳ ይሆናል፣ ምድረ በዳ ይሆናል። ያን ጊዜ ህይወት አልባ ትኖራለህ። ከሰማይ ጠል ሊወርድ የሚችለው የምረት ጠል ሊወርድ የሚችለው ልጆቻችንን በአግባቡ በሃይማኖት ኮትኩተን ስናሳድጋቸው ነው። ዛሬ ልጆቻችንን ትላንትና የአውሮፓውያንንና የእስያን የአሜሪካንን ልጆች የነጠቀ ዘመናዊ አስተምሮ የእኛንም ልጆች ሊነጥቀን ዝግጁ ነው፣ ዝግጅቱን ጨርሷል። አስተው ይህም በረከት ልንነጠቅ ዛሬ ምናልባት በእጃችን ይዘነው ላናውቀው እንችላለን፣ ላናስተውለው እንችላለን። እግዚአብሔር ከእስራኤላውያን ላይ በረከቱን ሲወስድ ደጋግሜ እንደምናገረው በአንጽሖተ ቤተ መቅደስ ቤተ መቅደሱን ባነጻ ጊዜ ክርስቶስ ገብቶ ምኩራቡን ባጸዳ ጊዜ ቤቴ የጸሎት ቤት ይባላል እንጂ የወንበዴዎች ዋሻ አይደለም ብሎ ሲያጸዳው ቤተ መቅደሱን ሶስት ነገር ነው ይዞባቸው የወጣው። ሰው የሚሆኑበትን ከእግዚአብሔር ጋር የሚገናኙበትን ሶስት አበይት ነገሮች ይዞባቸው ወጥቷል። አንዱ ሀብተ ክህነት ነው። እስራኤል እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ ተብሎ የሚቀደሱበትን የክህነት አገልግሎት ከቤተ መቅደስ ይዞባቸው ወጣ። ምክንያቱም በሚገባ የተሰጣቸውን ነገር አልተጠቀሙበትምና፣ ክህነቱን አክብሮ አልተጠቀሙበትምና። አንቱ ለመባል ቀሚሳቸውን እያሰፉ ሰናፊላቸውን እያሰፉ የመበለቲቱን ቤት ለመበዝበዝ ነው የተጠቀሙበት እንጂ ህዝባቸውን ወደ እግዚአብሔር ለማቅረብና ለጽድቅ አልተጠቀሙበትም ነበር። ሹመታቸው ሰማያዊ ሆኖ ሳለ ለምድራዊ ነገር ተጠቀሙበት። አስተውሉ ወገኖች። አንዱን ይህን ይዞባቸው ወጣና እነዛን እነ ቀያፋን አዎ፣ በዛሬዋ ዕለት በነገራችን ላይ ክርስቶስ እንዲያዝ ከሴራ ጠንሳሾቹ አንዱ ዋናው ቀያፋ ነበር። ካህኑ ቀያፋ ነበር። ተሰብስበው ምክራቸው አልሰምር ሲል ለምን ታደግማላችሁ? ሰው ዓለም በሙሉ ከሚጠፋ ለምን አንድ ሰው አይጠፋም? አንድ ሰው አይሞትም? ስለዚህ አንዱን ክርስቶስን እሱን ተሰቀሉ እኮ ኢየሩሳሌም ትረጋጋለች አለ።
ባላወቀው እሱ ባላወቀው እግዚአብሔር ትንቢት ነበር የሚያናገረው። አዎ በግድ ዓለም ከሚጠፋ ክርስቶስ ተሰቅሎ ዓለም ቢል እንደሆነ የሚወደው እግዚአብሔር ዓለም ከሚጠፋ አንዱ ሰው ይሙት አለ ቀያፋ። ዋንዳው የሴራው ተንሳሽ ቀያፋ ነበር። ስለዚህ ለሱ የተሰጠውን ክህነት ወስዶ ለጴጥሮስ ሰጠ። እግዚአብሔር ያውቅበታል፣ ለሚጠቀምበት ይሰጣል። ለዚህ ነው እስራኤል ኢየሩሳሌም ኢየሩሳሌም ሆይ ዶሮ ጫጩቶቿን በክንፏ ውስጥ እንደምትሰበስብ ልሰበስብሽ ስንት ጊዜ ወደድኳል፣ ስንት ጊዜ ወደድኩ፣ ነገር ግን አሻፈረኛልሽ። ስለዚህ ለእናንተ የተሰጣችኋ መንግሥት እግዚአብሔር ተወስዳ ፍሬ ለሚያፈራ ሕዝብ ትሰጣለች። ሰራል ፍሬ እኮ አፍርተናል ወገኖች፣ ፍሬ አፍርተናል እኮ። እነ ተክለ ሃይማኖትን የመሰለ አባት የሰጠን እግዚአብሔር ይመስገን። ዓለምን በወንጌል አርሰው አዝመራው አምሮላቸዋል። አባቶቻችን አምሮላቸዋል። ችን ቤተክርስቲያን የምታይዋት እንዲህ ውብ ሆና እንድታምር ያደረጋት ታላቁ ሊቅ ቅዱስ ያሬድ ነው። ይህ ከእግዚአብሔር የተሰጠ በረከት ነው። ይህንን አልተጠቀምበትም። ዛሬ ዜማው እንዲጠፋ ምስጋናው እንዳይሰማ የሚጠሩ ብዙዎች ናቸው፣ ብዙዎች ናቸው። እኛም ደግሞ የእነሱ ተባባሪ ነን። አዎ ተባባሪ ባንሆን እንኳ ዝም እንላለን። ለምን አንልም? ለምን ብለን አንጠይቅም? እኛ እኮ በመንፈሳዊ ሕይወታችን ያደግንበት ነው፣ የበለጸግንበት ነው፣ ሰማያዊ ርስት የምንወስድበት ነው ብለን ለምን ብለን አንጠይቅም? ዝም እንላለን። ከአመስገኞቹ ምስክር አብረን እንቆጠራለን ማለት ነው። ለእውነት መመስከር ምን ያሳፍራል? ስለዚህ ሀብተ ክህነቱን ይዞባቸው ሄደ። ሁለተኛው መጻኢውን ዓለም በነቢያት አድረው እግዚአብሔር ይናገራል። ሕዝቡ አጥፍቶ እንደሆነ፣ ንጉሱ አጥፍቶ እንደሆነ ነቢያት ከእግዚአብሔር መልእክት ይዘው መጥተው ለሕዝቡ የለም ሕዝቡ እንዲህ አጥፍቷል፣ ንጉሱ እንዲህ አጥፍቷልና ንስሐ ግቡ ብለው ሕዝቡን ያስተምሩ ነበር። የትንቢት አገልግሎት አንድም ክርስቶስ በዚህን ሰዓት ይመጣል፣ ይወለዳል፣ ስለዚህ ተጽናኑ፣ ጠብቁ እያሉ ሕዝቡን በወንጌል ያጽናኑ ነበር ነቢያት። አዎ ቅዱስ ዳዊት ባጠፋ ጊዜ ናታን ነቢዩ እግዚአብሔር ላከውና አቤቱ አጥፍተሃል አለው። ናታን ሳይፈራ ንጉሱን ዳዊቱን ሳይፈራ በእርግጥ በእግዚአብሔር ፈቃድ የተሾመ ጻድቅ ንጉሥ ስለነበረ ይሰማ ነበር። አሁን እኮ የሚሰማ የለም ወገኖች። የቤተ ክርስቲያንን አስተምሮ የሚሰማ የሚሰሙ ነገሥታት በዓለም ላይ የሉም። ዲያብሎስ ጆሯቸውን አደንቁሮታል። ሰው ያውቃለሁ ካለ ቢመክሩት አይሰማም። አላውቅም ብሎ ሲጠጋ ብቻ ነው መስማት የሚችለው ወገኖች። አላውቅም ሲነገረኝ ብሎ ካለ አዎ ይሄ አዋቂ ነው ብልህ ነው ሲነግሩት ይሰማል። ስለዚህ ቅዱስ ዳዊት ተሳሳተ፣ ጥፋት አጠፋ። እግዚአብሔር ወዳጄ ቅዱስ ዳዊት እንዲወድቅ አልፈልግምና ናታን ሂድና ለዳዊት ንገረዋል። ለዳዊት ንገረው በድሎኛል። ናታን ሄደ፣ በፈሪ ነገረው፣ በምሳሌ ነገረው። ንጉሥ በከተማ ላይ አንድ በደል ተፈጽሟል አለው። ምንድን ነው አለ። ንገረኝ አለ። አንድ ባለ ሀብት ነበር፣ 100 በጎች አሉት። ጎረቤቱ ደግሞ አንድ ድሃ ነበር፣ አንድ በግ አለችው። ባለሀብቱ እንግዳ መጣበት። እንግዳውን ለማስተናገድ ሲፈልግ ከሱ 100 በጎች ወስዶ ማረድ እና ማስተናገድ ሲገባው የድሃውን አንዷን በግ ወሰደና አረደበት። ስለዚህ ሰው ምን ትላለህ አንተ? ምን ትፈርዳለህ በከተማ ላይ ስለተፈጸመው ወንጀል አለው። በእውነት ይህ የሞት ልጅ ነው አለ። ቅጣት ይገባዋል፣ ስለ አንዱ 10 መክፈል ይገባዋል አለ። ኦ ንጉሥ ፈታሕከ በርእስከ፣ ንጉሥ ሆይ በራስህ ፈረድህ አለው። ሳይፈራ አስተውሉ። ያ ሰው አንተ ነህ አለው። አንተ ነህ፣ ብዙ ቁባቶች አሉ፣ ስለ እነዛ አልተናገርኩም። ያንዱን የኦሪዮን ሚስት ግን ወሰድ፣ ስለዚህ በደለኛ ነህ። 3 ቅጣት አመጣብሃለሁ፣ አንዱን ምረጥ አለው እግዚአብሔር። አንዱን ምረጥ፣ በአገር ላይ ቸነፈር፣ በህዝብ ላይ፣ በራስ ላይ
ዳዊት ምን አለ? አቤቱ ጌታ ሆይ ሁሉም አስጨነቀኝ አለው። ሁሉም ያስጨነቃል አለው ለነቢዩ። በህዝቡ ላይ መቅሰፍት ሲወርድ በደቂቃ ውስጥ 3000 ህዝብ አለቀ። ቅዱስ ዳዊት አለቀሰ፣ ማቅ ለበሰ፣ አመድ ነሰነሰ። ጌታ ሆይ እነዚህ በጎች ምን አደረጉ? ጥፋተኛው እኔ ነኝ። በጎቹ ምን አደረጉ? ቅጣትን በእኔ ላይ ያደርጋል፣ በእኔ ላይ ያደርጋል። ከዛ በኋላ ዳዊት እንዲሰደድ ተደረገ። የገዛ ምድር ተነሳበት ማሊ ስለሆነ ዳዊት ተሰደደ። አስተውሉ። እንዲህ እያደረጉ ነቢያት ነገስታቱን ይገስጻሉ፣ ህዝቡን ይገስጻሉ፣ ያስተምራሉ። ከጥፋት ይመልሱና መልሰው ወደ እግዚአብሔር ያስታርቃሉ። ይህ ነበር የነቢያት አገልግሎት። ስለዚህ የሚነክረው የሚያጣ ህዝብ ደግሞ መረን ይሆናልና መረን እንዲለቀሙ የነቢያትን አገልግሎት ብልክ አረጋና ይዘባቸው። የሚገርም ነው። በሶስተኛ ደረጃ ጠላት ሲነሳባቸው ጦር ሰብቆ ዘገር ነቅልቆ የሚያስጠብቃቸው ንጉሥ በእግዚአብሔር በካህኑ ተቀብቶ የሚሾም ነበርና ሀብተ ንግስናውን ብድግ አደረገና ወሰደባቸው። ከዚያ በኋላ እስራኤል ተፈታች። አስተውሉ። እስራኤል ተፈታች። በነቢያት አትመከርም፣ በነገሥታት አትጠበቅም፣ በካህናት አትባረክም። ስለዚህ መረን ሆነ፣ ተፈታ ሀገሩ። ፋርሳውያን መጥተው በዘበዟቸው ባሪያዎች አደረጓቸው። ምድራዊ ባርነታቸው ብቻ አይደለም፣ የዲያብሎስ ባሪያዎች ሆነው ቀሩ። የእግዚአብሔር በረከት ቀረባቸው። አስተውሉ። ስለዚህ ምንድን ነው ዕጣ ፈንታቸው? ሲኦል ነው የሚጠብቃቸው። የምድራዊ ሀብት ይቀራል፣ የምድራዊ ክብር ይቀራል፣ የምድራዊ ብልጽግና ይቀራል፣ አንቱ አንቱ መባል ይቀራል፣ እከሌ መኳንንት ነው መባል ይቀራል። እግዚአብሔር የበረከትና የምሕረት እጁን ሲያነሳ ከባድ ነው። እግዚአብሔር ዝም ሲል ከባድ ነው። ዝም እንዳይል ነው መሰለኝ ወገኖች፣ ዝም እንዳይል እንዲናገረን። ነገር ግን ሲናገረን መስማት ደግሞ የእኛ ፋንታ ነው። እግዚአብሔር አሁን እየተናገረ ነው ለእኛ ልጆቹ፣ እንዳንጠፋበት እንዳንጠፋበት። እግዚአብሔር አምስት መምህራን አሉት። አንደኛው ሰው በተፈጥሮ ከስነ ተፈጥሮ እንዲማር ከስነ ተፈጥሮ የስነ ተፈጥሮን አኳኋን አይቶ እንዲማር። መምህራን በሌሉበት ጊዜ፣ መጽሐፍት በሌሉበት ጊዜ፣ ነቢያት በሌሉበት ጊዜ ሰዎች በተፈጥሮ ነው የተማሩት። እና አብርሃም በተፈጥሮ በስነ ተፈጥሮ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 18 ላይ ሰማያት ይነግር አስባት እግዚአብሔር ወግብረ እደዊ አይዳ ሰማያት ይላል። ሰማያት የእግዚአብሔርን ክብር ይናገራሉ ይላል። ይናገራሉ። እስቲ አስተውሉ፣ እንዴት ይናገራሉ? ፀሐይን በሰማይ ማን ሰቅቶ አቆማት? ፀሐይን ማን በሰማይ ላይ ጨረቃን ማን በሰማይ ላይ አቆማት? ከዋክብትንስ ማን ነው በስርዓት የሚመራቸው? እግዚአብሔር ነው አይደለ? ነገር ግን ከተፈጥሯቸው ተዛብተው ያውቃሉ። ፀሐይ ምዕራቡንና ምስራቁን ለቃ ታውቃለች። ጨረቃ ምዕራቡንና ምስራቁን ለቃ ታውቃለች። ከተፈጥሮ ተዛብታ አታውቅም። እነዚህ ስርዓታቸውን ጠብቀው ይኖራሉ። ስርዓቱን ጠብቆ ያልኖረ የሰው ልጅ ነው። ከዚህ ለምን አትማሩም ይለናል እግዚአብሔር። ተመልከቱ። ሁለተኛው ሰው ከመምህራን ይማራሉ። ከመምህራን መምህር አስተምሮ ከመምህሩ ስር ቁጭ ብሎ የሚያደምጥ የሚሰማ ሰው እንደ ሊዲያ እግዚአብሔር የባረከው ነው። በእውነት የባረከው ነው። እያንዳንዳችን ስናደምጥ የሰውየውን ቁመና ለክተን ነው ምናደምጥ። የሰማችሁ ነው። የሰውየውን ቁመና ለክተን፣ የሰውየውን አኗኗር ለክተን፣ የሰውየውን እውቀት በእኛ አይብሮ መዝነን የሰውየውን ህይወት ኃጢአት አለበት የለበትም መዝነን፣ ምንም በማናውቀው መዝነን ነው የምናደርገው። ነገር ግን ማን ይናገራል ብለን ማድመጥ አለብን። የሰማችሁ ነው ወገኖች፣ ነው ደግማችኋል። ማን ይናገራል ማለት አለብን። እግዚአብሔር ይናገራል። አንድ ምሳሌ ልናገር። ከአሁን ቀደም ተናግሬዋለሁ መሰለኝ።
አንድ መለኩሴ ነበሩ ይባላል። እኚህ መለኩሴ በተለያየ ነገር በመጥፎ ነገር ይታማሉ። ሰውን እሚልባቸዋል። ሲያስተምሩ ግን መልካም ናቸው። ሲያልፉ ሲያገልሙ የሚጠቋቁሙባቸዋል። ግራ ገባቸው። ስለዚህ የሚያስተምሩት የሚያንዙት ማህበር እየተጎዳ ነው። በምን በአሜት መጨረሻ ላይ ምን ብለው አስተማሩ? አንድ ገበሬ ያለ ነበር አሉ። እያዳመጣችሁ ነው? አንድ ገበሬ ነበር አሉ። ይህ ገበሬ ገጠር አህያ አለው አሉ። ገበያ ያገኘው እየጫነ የሚሄድበት ገጠር አህያ ነው። ይህ ጀርባው ተገጥሟል፣ ቆስሏል እና እዛች ላይ የሆነች ነገር ጨርቅ ለጠፍ እያደረገ ይጭንበታል። ጸሎቱ ሊጀመር ነው። እችን ተናግሬ አበቃለሁ። ከዛ ይሄ ገበሬ ማር በጭርጌ ይዞ ጭኖ ገበያ ወጣ አሉ። ማር በጭርጌ ሰዎቹ የአህያውን ግጥምና ሲያዩ ማሩን ገዝተው ይሄዳሉ አሉና ሲፈቱት ባጭሩ ገጣማው አህያ እኔ ነኝ፣ ገበሬው ክርስቶስ ነው። ማሩ ከአንደበት የሚፈልቀው እግዚአብሔር ቃል ነው። ስለዚህ ማሩን ገብታችሁ ይሄዱ አሉ ይባላል። ትምህርቱን እዚህ ላይ እናበቃለን። ወደ አገልግሎቱ እንሄዳለን፣ እንቀጥልበታለን። በኋላ ላስተማረን ለመከረን እግዚአብሔር አምላካችን ስሙ የተመሰገነ ይሁን።